ሰላም ውድ ኢትዮጵያውያን አበበ ገላው ነኝ በእያላችሁበት ሰላማችሁ ይብዛ በቅርቡ በፋና ላይ ወጥቶ አበበ ገላው ፕሮፌሰር አስራት ወልደየስን አሳስሯል የሚል አስገራሚ ወንጀላ ያቀርበውን የህዋት ሰላይ አቶ ሊላ ሀይለማርያምን ከብዙ ጥረት በኋላ በስልክ አናግረዋለሁ እኔ አንተ ላይ ጣቴን አልጠቆንኩም አንተ አበበ ገላው መሆን እንዴት ታውቃለህ የሚል አስገራሚ ንግግር አድርጓል ሌሎችንም እንደዚሁ በጣም የሚገርሙ ነገሮችን አንስቷል ወደ ኋላ ላይ ሁሉንም በዝርዝር ይዤላችሁ ቀርባለሁ ሮብ ነሐሴ 13 ወይንም ኦገስት 19 የተለየቀን አልነበረም በኮሮና ወረርሽኝ ምክንያት ከቤት ስለምሰራ ኮምፒውተሬ ላይ አፍጥጬ በስራ ተጠምጄ ነበር ወደ ረፋዱ ላይ ከህቶቼ አንዷ የሆነችው ከኢትዮጵያ ደወለች ብዙ ጊዜ የምንደዋወለው ቅዳሜና እሁድ ላይ ስለነበር ድንገት አዲስ ነገር ካለ ብዬ ስልኩን አነሳው ስምህን አንዱ ፋና ላይ እያጠፋ ስለሆነ ተከታተለው አለችኝ ግራ ገባኝ የማንን ስም የኔን አልኩኝ ሌላ ሀይለማርያም የሚባል ግለሰብ ነው አለችኝ በአጋጣሚ እንኳን ሰምቼ የማላውቀው ስም ነበር የፋናው ቃለ ምልልስ ፌስቡክ ላይ ላይቭ ይተላለፍ ነበር በጥሞና ሰማሁት ጆሮዬን ማመን ከበደኝ በራሱ አንደበት እንደሚከተለው ነበር ለሚሊዮኖች በሚተላለፍ ሚዲያ ላይ ወጥቶ የወነጀለኝ እሳቸውን በሴራ ፖለቲካ ነው አሁን አንድ አክቲቪስት አለ እሳቸውን የሰለለው እንግዲህ ከ ወቅቱ የነበረው ከደህንነት አገኘሁት መረጃ አንድ አበበ ገላው የሚባል ነው አሁን አክቲቪስቱ ነው የሚንቀሳቀስ እሱ ተመልምሎ ገብቶ ነው ማአድ ውስጥ በዛን ጊዜ ዩኒቨርሲቲ ውስጥ እንቅስቃሴ ያካሄድ ነበር እሱ ነው ሰልሎ እንዲታሰር ያደረገው የሆነ ነገር ተናግሯል ተብሎ እና የሆነ ፌክ የሆነ ውሸት የሆነ ነገሮች ዶክመንት ተደረገ በሱ አማካኝነት የመጣ ተደረገ በዛ ምክንያት የታሰሩት በዛ ምክንያት ታስረው በዛ ምክንያት ነው የሞቱት እና የእሳቸው አማማት ብዙ ኮምፕሊኬትድ የሆነ ነገር አለ ወንጀላው ታስቦበትና በመከክር የተሰራ መሆኑን ለመገመት ፈጽሞ አዳግትም አቶ ሊላይን ፋና ላይ እንደፈለገ እንዲያናፋ ይዞት የቀረበው ተስፋዬ ሽመልስም እንዴት የት ለምን መቼ የሚሉ መሰረታዊ ጥያቄዎች ፈጽሞ አላነሳም እንዲያውም የሚገርመው ወንጀላውን የበለጠ ለማጉላትና ተአማኒ ለማስመሰል በጉዳዩ ላይ በርካታ አድማጮች ጥያቄ ማቅረባቸውን ይናገራል እንዴት ሊሆን ይችላል ከዚህ በፊት ፈጽሞ ተሰምቶ የማያውቅ የሐሰት ወንጀላ በተመለከተ የፋና አድማጮች ጥያቄ አነሱ ሲል ትንሽ እንኳን አላመነታም ምናልባት ከዚህ ከመረጃ አሰጣጥና ከተነሱ ግለሰቦች ጋር አቶሪ ላይ የተመልካቾች አድማጮች ጥያቄ ስለሆነ ጉዳዩ የረዘመ ቢሆንም አሁንም ብዙ ህዝብ በጣም ብዙ ጥያቄ መጣበት ስለሆነ አጥራ አርጎ የሚጨምሩስ ነገር ካለ እድልስጥ እንግዲህ ያው ቀደም ወንድሜ እንዳለው እዛ የተወሳሰበ ፖለቲካ አለ ግን ዋናው መረጃ ግን መጨረሻ ላይ እንድታሰሩ ያደረገው ዩኒቨርሲቲው ቸርማን ተለቆ የተማሪዎች እንቅስቃሴ በነበረበት ወቅት ለቆ ያን እንቅስቃሴ አበበ ገላው የሚባል ነው ይመራው ነበር እሱ በነበረከት ስምኦን ሪክሩት ተደርጎ ማአድ ውስጥ እንዲገባ ተደርጓል በደህንነት አሁን አይ ሆፕ ፋይሉም ይገኛል ብዙ ደህንነቶች የሚያውቁት ነገር ነው ማለት ነው እሱ ያወጣው መረጃ ነው ዋናው ለእስር ያደረጋቸው የነልደቱ አዲሽናል ነው ይሄኛው ግን ተናግሯል የሚል ነው ሪከርድ አድርጎ ነው ያወጣው እና ያቺ ሪከርድ ነች ዋናው እንግዲህ እነሱ በወቅቱ እኔ እንደሰማሁት ከሆነ በወቅቱ እንደ ቬሪ ኢምፖርታንት ዶክመንት ወሰዳት ያቺ ሪከርድ የተደረገችው ነው ፍርድ ቤትም በስውር ይቀርበችው እሷ ነች እና ፍርድ ቤትም ሊገኝ ይችላል ነው ምለው ማስረጃው ይሄ አስገራሚና አስደማሚ ወንጀላ ከተሰማ ጊዜ ጀምሮ መናገሪያ ሆኗል አላማው ለኔ ግልጽ ነው በቀላ መሆኑን ፈጽሞ አልተራጠርኩም ህዋቶች እኔ ላይ ብዙ ሎልተው እስካሁን ምንም አልተሳካላቸውም አቶ ሊላይን ዶላር ከፍሎ ስንቅ ቋጥሮ የበራ ትኬት ቆርጦ ምቹ ሆቴል ይዞ ከአሜሪካ ኢትዮጵያ አጓጉዞ የወሰደው በነ ዶክተር አብርሃም በላይ የሚመራው የብልጽግና ፓርቲ የትግራይ ጽህፈት ቤትና የፈንቅል አስተባባሪዎች ናቸው የታሰበው ዋና አላማ አቶ ሊላይ በነሰባሃት ነጋ ቡድን ላይ ፕሮፓጋንዳ ለመስራት እንደሆነ ከውስጥ አዋቂዎች ሰምቻለሁ ነገሩ መልካም ነበር ግን የነመለስና የነሰባሃትን የጭካኔ ወንጀል ለኔ ለማሸከም ለምን ተፈለገ
ወደ ተነሳውበት ርዕሰ ጉዳይ ልመለስና አቶ ሊላይን ከብዙ ጥረት በኋላ አግኝቼ አነጋግሬዋለሁ። እኔን በቅርብ የሚያውቀኝና ወንጀላው ፈጽሞ ያልተዋጠለት የኢትዮ ሚዲያው አብርሃ በላይ ግለሰቡን አናግሮት መጸጸቱና የአፍ ወለምታ ገጥሞት ስሜን በአጋጣሚ ማንሳቱን እንዳስረዳው ነገረኝ። ሊያነጋግረኝ ፈቃደኛ መሆኑንም ገልጾልኝ ስለነበር በዚያው መሰረት ደወልኩለት። ግለሰቡ መሳሳቱን ገልጬለት በዚያው በፋና ላይ ወጥቶ ስህተቱን እንዲያስተካክል ጠየቁት። ካፈርኩ አይመልሰኝ እንዲሉ እኔ አንተ ላይ ጣቴን አልቀሰርኩም፣ ሚዲያ ላይ ወጥተህ ስሜ ያላግባቡ ጠፋ ማለትህ ትልቅ ስህተት ነው ብሎ አረፈው። እኔ አንተን ፐርሰናሊ ወንድሜን አበበ ገላው አንተ መሆንህን የባህር ዳሩ እንትን ይሁን መቀሌው አበበ ገላው ይሁን የማውቀው ነገር የለም። የተነገረኝን ነው እንደዚህ አይነት ስም ነው ያልኩት። አንድ ነገር ግን ልንገር፣ በኢንቴሊጀንስ ውስጥ የኢንቴሊጀንስ ፐርሰን የሚነግር ሰው ስም በሙሉ ትክክለኛ ስም ነው ወይ አይደለም የሚለው ላይ ብትሄድ መልሱን ታገኘው ነበረ። በወቅቱ ላይ ነው ብትደውልልኝ ኖሮ ማለት ነው። እኔ ለራሴ አንተ ወደ ማስ ሜዳ ስትወጣ አይ ወስ ሾክድ አክቹዋሊ እኔ አይድድንት ኖው ዛት ዩ እኔ ወደ አንተ ጣቴን አልቀሰርኩም፣ ለምን ይሄ ሰውዬ ለምን እንደዛ ተንደረደረ ነው ያልኩ። ለማንኛውም ይሄ ጉዳይ የሚፈታው በፍርድ ቤት ብቻ ነው። አንዳንድ ሰው ፍርድ ቤት መሄድ ለምን ያስፈልጋል ሊል ይችል ይሆናል። ጉዳዩ ቀላል ነው። ወንጀላው ከኔ ያለፈና ፕሮፌሰር አስራት ወልደየስ በህዋቶች የደረሰባቸውን ተዘርዝሮ የማያልቅ ግፍና በደል የሚያዛባ የታሪክ ብዥታ የመፍጠርና የማህድና የአማራውን ህዝብ ትግል ሆን ብሎ የማዛነፍ ሙከራ ነው። እኔንም የነመለስና የነስብሃት ነጋን ግፍና ወንጀል ለማሸከም የተሞከረ ብቀላ በመሆኑ በቀላሉ አንላቀቅም። አቶ ሊላይን ሳፋጥጠው እየተርበተበተ ብዙ ጉዳዮችን ቀባጥሯል። እንደውም መለስን በመቃወሜ ከነ ቤተሰቡ መደሰቱን ተናግሯል። ነገሩ የማይመስል ነገር ቢሆንም ከፍርሃት የመነጨ መሆኑ ግን ብዙም አያጠያይቅም። ከአቶ ሊላይ ጋር ያደረኩትን የስልክ ቆይታ ሙሉን ተከታተሉት። ብዙ ቁም ነገርና አስገራሚ ነገሮችን ታገኙበታላችሁ። የሰሞኑ ጉዳይ በእርግጥ በጣም በጣም ነው የረበሸኝ። እንደምታውቀው ይሄ አሁን በፕሮፌሰር እስራትም ግድያም አበበ ገላው አለበት ተብሎ እንዴት ስሜም እንደተነሳ አላውቅም። ምክንያቱም እኔ ፕሮፌሰሩን አላውቃቸውም፣ አግኝቻቸው አላውቅም። ተማሪም በነበርኩ ጊዜ እኔ ራሴ የስለላ ሰለባን ነበርኩ። እኔ ራሴ እስር ቤት ነበርኩ። ብዙ ችግር ደርሶብኛል በወያኔ በዛ ጊዜ ውስጥ። እኔም ይሄ አክቲቪዝም የጀመርኩት እነ ፕሮፌሰር አስራት ሲባረሩ ከዩኒቨርሲቲው የተማሪ ካውንስል ሲታገድ ለምን ብዬ ድምፅ በማሰማቴና ተማሪዎችን በማስተባበሬ ነው። ይሄ እንዲህ አይነት ችግርም ገጥሞኝ የነበረውና እንዴት ሊሆን እንደቻለ እኔም በጣም ግራ ገብቶኛል። በአንተ በኩል መረጃ ካለ ጥሩ ነው፣ መውጣት ይገባዋል፣ መደበቅም አይገባውም። ለህዝብ ይፋ ብታደርገው ደስ ይለኛል። አሁንም አዎ፣ ምን መሰለህ አቶ አበበ፣ እንደው አንተ ቸኩለህ ወደ ማስ ሜዳ ወደ ምን ወጣ እንጂ እኔና አንተ አንታወቅም። በአካል እኔ ፊዚካል አላውቅም። አዎ አንታወቅም። እንደው በቴሌቪዥን ስክሪን ወይንም በወሬ ካልሆነ አላውቅም። እንደው እንደዛ እንደው ቀድመህ ከመውጣት ልክ እች እንደ ዛሬ እንዳደረካት ብትደውል ኖሮ ለእኔም መልካም ነገር የሆነ ነበረ። እና ከዛ አየህ ብዙ ምን መሰለህ፣ አሁን የእኔና የአንተ እኔ ስለ አንተ ማንሳቴ አንተ ስላለ ኮንሰርን ሳይሆን በመሀል ላይ ብዙ ጌሞች ተጫውተዋል ሰዎች። አሁን እየተጫወቱም ነው ያሉት፣ ብዙ ነገሮችን እያባባሱ ነው የሄዱት። እኔ በኩል ለምሳሌ የማገኛቸው ብዙ ነገሮች አሉ። እኔ አምኖት ኢንተረስት ሎን ዛት እኔ አንተን ፐርሰናሊ ወንድሜን አበበ ገላው አንተ መሆንህን የባህር ዳሩ እንትን ይሁን መቀሌው አበበ ገላ ይሁን የማውቀው ነገር የለም። የተነገረኝን ነው እንደዚህ አይነት ስም ነው ያልኩት። አንድ ነገር ግን ልንገር፣ በኢንቴሊጀንስ ውስጥ የኢንቴሊጀንስ ፐርሰን የሚነግር ሰው ስም በሙሉ ትክክለኛ ስም ነው ወይ አይደለም የሚለው ላይ ብትሄድ መልሱን ታገኘው ነበረ። በወቅቱ ላይ ነው ብትደውልልኝ ኖሮ ማለት ነው። እኔ ለራሴ አንተ ወደ ማስ ሜዳ ስትወጣ አይ ወስ ሾክድ አክቹዋሊ እኔ አይድድንት ኖው ዛት ዩ እኔ ወደ አንተ ጣቴን አልቀሰርኩም፣ ለምን ይሄ ሰውዬ ለምን እንደዛ ተንደረደረ ነው ያልኩት። አሀ ስሜን እኮ ጠቅሰሃል። ስሜን የጠቀስከው ደግሞ ትክክል። እሺ አዎ፣ ልጨርስልህ። እኔ
እኔ ማንንም ህይወት ዲስትሮይ ማድረግ አልፈልግም። እንደውም ስላንተ በኋላ ሳጠና ስጠይቅ አሁን እንዲህ ከወጣ በኋላ ነው ስላንተ ምንድን በጣም ዲፕ ሜጅ መጠየቅ ፈለግኩ። አንተ አንድ እኔ በዘር ደረጃ ጥላቻ የሌለ ኢትዮጵያ መሆንን ነው ማውቀው ያወቅኩት አሁን የደረስኩበት እስካሁን ያለኝ መረጃ። ሁለተኛ እንደገና እኔና አንተ ደግሞ ብዙ የሚያገናኝ ነገር አለ። እኔ በአሁኑ ሰዓት እኔ ሀገራዊ ጥያቄ ነው ያለኝ እንጂ የብሔር ጥያቄ፣ የዘር፣ የቋንቋ ጥያቄ የለኝም። እኔ ከዛ ለመውጣት ነው አሁን ራሴን የትግራይ ህዝብን ከዛ መከራ ውስጥ ለማውጣት ነው የፕሮፌሰርንም እንደ ምሳሌ አድርጌ ያመጣሁት። ፕሮፌሰር ምን አይነት የአባቴ ወዳጅ እንደነበሩ ፕሮፌሰር የተከሰሱበት ክስ አንደኛው የትግራይ ህዝብ ጠላት ናቸው ተብሎ ስለሆነ እኚህ ፕሮፌሰርማ የትግራይ ህዝብ ጠላት ሊሆን አይችሉም። የእኔ የአባቴ የብላታ ኃይለማርያም ረዳ ወዳጅ እስከሆኑ ድረስ ከብላታ ኃይለማርያም ረዳ በላይ ለትግራይ ብሔርተኝነትና ለትግራይ ብሔር የታገለ ህዝብ የለም ጠላት አይሆንም የሚለውን ነው። እና በዛን ወቅት እንዴት አደርጋላችሁ ቢስል እኛ በሚስጥር ሪከርድ የተደረገ ሪከርድ አግኝተናል። ያም ሪከርድ እጃችን ላለ ለአቃቤ ህግ ሂደን ሰጥተናል። አቃቤ ሄደ አጣራ ብለው ሲሉኝ ህጅ አጣራውን አንድ የተከሰሱበት ግን በሚስጥር ሪከርድ የተደረገ ነገር እንዳለ ነው። ከጊዜ በኋላ ስጠይቅ ነው እንግዲህ ሳጣራ ይሄ ነገር እንዴት ወጣ ምል እንግዲህ ከነበረን ቅርበት አበበ ገላው የሚባል ሰው ብሎ ነገሩ። አሁን ደህንነት ውስጥ ይሆን አበበ ገላው አንድ አንተ ስማ አንደርስታንድ እንድታደርገ የሚፈልገው ደህንነት ውስጥ ሁሉ ፋይሎች ኢንፎርሜሽን በሰጡት ስም ነው ወይ ያለው ብለ ጠይቅ። መጀመሪያ ጠይቅ። አንተንም አታክ ለማድረግ ሊሆን ይችላል በወቅቱ ወይንም ሌላ ፔንም ሊሆን ይችላል የፈለጉትን ስም ሰጥቶ ነው ፋይል የሚያስቀምጡት ደህንነቶች። አሁንም ጠይቅ ያለው እኔ የአንድሮ የማውቀው ስራ ነው እና አንድ መቶ ፐርሰንት እርግጠኛ የኔ ስም አለ። እኔ አሁን አንተ ሁን በአንተ ስም የተቀመጠ ፔንም ይሁን ሀብ ነው አይዲያ የተነገረኝን ነው የተናገርኩት ማለት ነው። ግን ትልቁ ችግር የት ላይ መሰለህ አቶ ሊላ ትልቁ ችግር የት ላይ መሰለህ? አንደኛ እኔ እናንተ ስለማንተዋወቅ እኔ ወደ አንተ ልደውል የምችልበትም አጋጣሚ አልነበረም። አላቀህም፣ አታቀኝም። እኔ ራሱ ስሜ መነሳቱ ግራ ነው የገባኝ። መጀመሪያ ስታነሳው አይ ተሳስቶ ይሆናል እንዴ ሊሆን ይችላል ብዬ ነበረ ያለፍኩት። በኋላ ግን ስፔሲፊክ ሆነህ በተማሪዎች ንቅናቄ እመራ እንደነበር አሁን ደግሞ አክቲቪስት እያልኩ እንደምንቀሳቀስ በጣም ስፔሲፊክ አድርገህ ነው የተናገርከው። እንደዛ አይነት ሌላ ዲስክሪፕሽን ያለው ተማሪ በዛ ወቅት አልነበረም፣ እኔ ብቻ ነኝ። ስለዚህ አሁን ይሄ አለ የተባለው ሪከርድ በደህንነት እኔ እውነቱን ልንገርህና ሊኖር አይችልም። ምክንያቱም እኔ አንደኛ የመሃድ አባል ሆኜ አላቅም። መሃድ ቢሮ የት ነው ብትልኝ እኔ አላቀውም። በዘር ፖለቲካም ተሳታፊ ሆኜ አላቅም። ማነው የሚያቀኝ? ሁሉ የሚመሰክረው ሀቅ ነው። እኔ አጠቃላይ የሁሉም ኢትዮጵያዊ መብት ያለ ብሔር አድሎ እንዲከበር የምታገል ሰው ነኝ እንጂ በብሔር ፖለቲካ ውስጥ ዛሬም ትናንትም ወደፊትም መሳተፍ አልፈልግም። ምክንያቱም በመጀመሪያ ደረጃ እኔ ሰው ነኝ፣ ከዛ በኋላ ኢትዮጵያዊ ነኝ። ኢትዮጵያዊነትም የሚመጣው ከሰውነት በኋላ ነው። እኔ ሰውን ሁሉ እኩል ማየት ነው የምፈልገው። ይሄ ደግሞ ዝም ብሎ ለይስሙላ ሳይሆን እምነቴ ነው። እምነቴ ስለሆነ ማንም እንደፈለገ ሊያስብ ይችላል፣ ዝም ብሎ ሊፈርጅ ይችላል፣ በዘር ሊያይህ ይችላል። እኔ ግን ሰው እኩል ነው። ሰውን የምመዝነው በምግባሩ ነው እንጂ በዘሩ አይደለም። እያንዳንዳችን የምንመዘነው በራሳችን ተግባርና ምግባር በባህሪያችን ነው። ያ ከሁሉ በላይ የእኛ መገለጫ ነው ከዘራችን ይልቅ። ዘር ብዙ ጊዜ የደካሞች መደበቂያ ነች። ደካሞች ብዙ ጊዜ ዘር ውስጥ ነው የሚደበቁት እንጂ እውነት ለመናገር ለእኔ ይዳዝ ማተር። ስለዚህ እኔ በእርግጠኝነት የምናገረው ነገር አበበ ገላው የሚባል እኔን ማለት ነው በተአምር ደህንነት እንደዚህ አይነት ሪከርድ ሊኖረው አይችልም። ደህንነት ሊኖረው የሚችለውን ሪከርዱን ልንገርህ። እኔ በዛ ወቅት ታስሬያለሁ። የታሰርኩበት ለምንድን ነው? ያው ንቅናቄ 42 መምህራን ፕሮፌሰር አስራትን ጨምሮ ሲባረሩ ያንን በመቃወሜ ህግ ተላልፈሃል፣ መንግስትና ህዝብን ለማጋጨት ህዝብን በመንግስት ላይ ለማነሳሳት ተብዬ በውሸት ነው የተከሰስኩት። የእኛ ግን ጥያቄ ሲምፕል ነበር። አንደኛ የተማሪ ካውንስሉ ይመለስ፣ ሁለተኛ ደግሞ የተባረሩት 42 መምህራን ሳይተኩ በመባረራቸው ጥፋት ነው፣ እነዚህ ታላላቅ ፕሮፌሰሮች በአስቸኳይ ይመለሱ የሚል ጥያቄ ነው ያቀረብ ነው። በሐሰት ተከስሼ እስር ቤትም ነበርኩ። ከዛም በኋላ ከተፈታው በኋላ አንድ ዓመት ያህል ከትምህርቴ የታገድኩ ነኝ። ታገድኩም በኋላ ወያኔ ሲሰልለኝ ሲያስፈራራኝ ቤተሰቦቼን በተለያየ መንገድ ጫና ሲያደርግ ነው እኔ የማውቀው እንጂ እኔን አንተ እንዳልከው በረከት ስምኦን መልምሎኝ ለስለላ ሊያሰማራኝ የሚችልም ሰው አይደለሁም። እንደኔ አይነት ሰው በመጀመሪያ አንተም በደህንነት ውስጥ የሰራ ሰውነት ታውቃለህ፣ ለስለላ የሚመች አይደለም። ለምን
እኔ ለሐቅ በሞት እመርጣለሁ። ሰውን ሰልዬ ከማሳሰር ከማስገደል እውነቱን ተናግሬ በሞት የምመርጥ ሰው ነኝ። አሁንም አቋሜ ይሄ ነው፣ የማይቀየር አቋም ነው። የተሰደድኩትም በዚሁ ምክንያት ነው። በስደትም እያለሁ 15 ዓመት ከነስክንድር ነጋ ጋር ከናንዱ አለማራጌ ጋር የተፈረደብኝ አሸባሪ ተብዬ በምጽፈውና በምናገረው ሐቅ ምክንያት ነው። ስለዚህ ወያኔ እነዚህ ሪኮርዶች ሊኖሩት ይችላሉ በደህንነት አሸባሪ የተባለ ህዝብን በመንግስት ላይ የሚያነሳሳ አበበ ገላ የሚባል ሰው ሪከርድ ሊኖር እንደሚችል በደህንነት ዙሪያ አምናለሁ እንጂ ፕሮፌሰርን የሚያህል ታላቅ ሰው የሚሰልል ሰው የሚያስገድል እንደዚህ አይነት እኩይ ስራ የሚሰራ በኔ ስም ውስጥ ያውም እኔ ስፔሲፊካሊ አይደንቲፋይ የሚያደርገኝ ነገር ቅንጣት ያህል ልትገኝ እንደማትችል እኔ በ100% ሳይሆን በ1000% እርግጠኛ ሆኜ መናገር ይችላል። አለ የሚባለው መረጃ ኢቭን በኔ ፔን ኔም የሚሆን በምናምን ካላችሁ ይውጣ፣ ደስ ይለኛል። የሌለ ነገር ግን ከየት መጥቶ ሊወጣ ይችላል? አዎ፣ ምን መሰለህ አሁንም አበበ ተሰማኝ እንደሆን እኔ ጣቴን ወደ አንተ አልቀሰርኩም። እኔ አሁን ምን ያለው ስማል፣ እኔ አበበ ገል አንተና እኔ አንተዋወቅም በአካል። እኔ የሰማሁት የተነገረኝን በደህንነቶች ነው። በደህንነቶች ሪከርድ ውስጥ ግን የአበበ ገላው የሚል ሪከርድ ካለ ኢትኖት ንሰሰር ለአንተ ልትሆንም አትችልም እኮ እንደ ኮድ ሊያስቀምጡት የሚችል እኔ ለምሳሌ ለደህንነቶች የሚሰጣቸው ኢንፎርሜሽን ካለው ሊላይ ብለው አያስቀምጡ። ሊያስቀምጡት የሚችሉት ራሳቸው በፈለጉት መንገድ ነው፣ ወይንም የእነሱ እሱን አምናለሁ ተራራስም ኮርኔም ሊኖር እንደሚችል አምናለሁ። ግን ይሄ ከኮርኔም አልፎ እኔን አይደንቲፋይ የሚያደርግ በተማሪዎች ንቅናቄ የተሳተፈ አሁን ደግሞ አክቲቪስት ሆኖ የሚንቀሳቀስ አንተ እኮ አሁን ምትነግረኝ ያለ እኮ አሁን አንተ አገነስ የነሱ እስከነበርክ ድረስ የአንተን ስም እዛ ላይ የማይጽፉበት ምንም መንገድ የለም። እንደው እውነት ለመናገር ኢትስ ቬሪ አንላይክሊ። ከሆነ ግን ደስ ይለኛል። እንዳልኩህ ደህንነቱም ቅርብ ነው፣ ፍርድ ቤቱም ቅርብ ነው። ለእናንተ ነው ቅርብ የሆነው፣ ለእኛ ሩቅ ነው። እነዚህ ተቋማት ከእኛ ጋር ያው ስንታገላቸው ስለነበርን እኛ ተጠግተናቸው አናውቅም። እኔ ምን መሰለህ፣ እኔ ሁሉ አሁን እዛ ስለ ደህንነቱ ምናምን ሳይሆን ግን በአሰራር ደረጃ ግን በሪከርድ መንገድ የአንተ ስም ሊኖር ይችላል እዛ ውስጥ እንደ ሲምቦል ሆኖ ማለት ነው። አንተ አደረግከው አታደርገው ምልክት ሆኖ ሊቀመጥ ይችላል። ምክንያቱም አጌንስት ስም እስከተቀመጥ ድረስ ይህ እኮ በደርግ ጊዜም በኃይለስላሴም ጊዜ የነበረ ነገር ነው። ለምሳሌ ማንኛውም የደህንነት ተቋም የሚያገኘውን ኢንፎርሜሽን በሚያገኘው ስም አያስቀምጥም፣ በኮድ ነው የሚያስቀምጠው። ይህንን እንደው እዛ ሰሜን አሜሪካ ደህንነት ውስጥ የሰሩትን ሰዎች ጠይቅ፣ መረጃ እንዴት ይቀመጣል የሚለውን ጠይቅና ከዛ ልታገኝ ትችላለህ። አንተ ከዛ ተነስተህ ለምሳሌ ምን ማድረግ አለብን የሚለው እኔ አሁን እኔ አንተ ላይ አሁንም የሚደርሰው ጉዳት እኔ ደስተኛ እንዳልሆንኩ ወቀ እኔ ኮምፕሊኬትድ የሆኑ ነገሮች ይመጣሉ ብዬ አላሰብኩም። እኔ የተነገረኝን ነው የተናገርኩት፣ የሰማሁትን ያንን ነው የተናገርኩት። ታዲያ ለምን አሁን ጊዜ ፈጀህ? ይሄ እውነታ ከሆነ ወጥተህ ለምንድን ነው በዛው ሚዲያ? ምክንያቱም ስሜ የጠፋው በፋና ነው። ፋና እንግዲህ ሚሊዮኖች ጋር የሚደርስ ነው፣ በኢንተርኔት ላይ ሁሉ ተሰራጭቷል። እኔ በቃ ፕሮፌሰሩን ያሳሰርኩና ያስገደልኩ ሰው ሆኜ ቀርብ ያለው። እርግጥ እኔ ይሄ አላሳሰበኝም አላስደነገጠኝም፣ ምክንያቱም ውሸት ትፈረጣለች እንጂ ሻምፒዮን ሆና አታውቅም። እኔ በዚህ ሁሉ የማምነው ነገር ነው። አሁንም ውሸት ፈረጠጠ እንጂ ሻምፒዮን አይሆንም። ስለዚህ እኔ እውነት ለመናገር አልተደናገጥኩም፣ ግን ደግሞ የደረሰብኝ ጉዳት ደግሞ ቀላል ነው ብዬ መዋሸት ደግሞ አልችልም። ከፍተኛ የሆነ የስም ማጥፋት። አንተ ለምን ራስን ኢንቮልቭ አደረግክ ነው እኔ አሁን እኮ ያልገባኝ ነገር፣ ለምን ኃላፊነቱን ትወስዳለህ ነው የእኔ ጥያቄ አሁን። ምክንያቱም አንተን የማይመለከት ነገር እስከሆነ ድረስ አንተ ኤክስፕላኔሽን መጠየቅ ሲገባ እኮ አንተ ከዛ በላይ ነው የሄድከው። ያን ማድረግ አልነበረብህም ነው የምልህ ያለው። አንተ ላይ በእርግጥ የእኔ ስልኬን ላታገኝ ትችላለህ፣ ፋናም ትደውልና አትሊስት ከእነሱን ብጠይቃቸው ሊሰጡ ይችሉ ነበር። ስፔሲፊካሊ እኔን ነው ወይ ብለህ አልጠየቀኝም እኮ። እኔ ግን ምንድን ነው እኔ የሰማሁትን አበበ ገላው የሚባልን ነው። እኔ ደግሞ በአሰራር ደረጃ ደህንነት ውስጥ ያለው አሁን አንተ አበበ ገላው ሁን አበበ ገላው የኮድ ስም ይሁን የምን ስም ይሁን ግን ማጣራት ግን ያ ሌላ ምዕራፍ የሚይዝበት ነበር። አንተ እኮ ዘለህ ኃላፊነቱን ወሰድክ። ምን መሰለህ፣ ያ ስህተት ነው የአንተ አካሄድ ነው። እሺ አቶ ሌላ፣ እኔ ግን አንዱ እውነት አልንገርህ። አንተ አሁን አንድ የተናገርከው ነገር አለ። አበበ ገላው የሚባል በተማሪዎች ንቅናቄ ተሳታፊ የነበረ ዋናው የተማሪዎች ሊቀመንበር የነበረው ሲለቅ ብለሃል፣ እውነት ነው። ምክንያቱም ጋሻው ካሴ ይባላል በወቅቱ የእኛ የተማሪዎች ካውንስል ሊቀመንበር፣ እነሱ ሁሉ ታግደው ስለነበር እኛ ጊዜያዊ ኮሚቴን ያቋቋም ነው። ይሄ ጊዜያዊ ኮሚቴ ደግሞ ከአስር ቀን በላይ አልዘለቀም። ከዛ በኋላ እኛም ታሰርን ተባረርን ነው እና አይ ነው እሱ ገብቶኛል። ተነግሮ ሊሆን ይችላል ግን
አሁንም ደግማታለሁ በስቱደንት ካውንስል ውስጥ እንደነበረ እንደነበርክ አድርጎ አበበ ገለው የሚባል ሰው ተነግሮኛል። እኔ ግን እነቱን ልንገርህና ይሄ መረጃ ከየት ነው የመጣው ብትል እኔ የተማሪዎች ካውንስል ምናምን የሚለው ከዩቲዩብ ላይ የተገኘ ነው። ምክንያቱም እኔ ራሴ ዩቲዩብ ላይ የተናገርኩት ነው እንጂ ይሄን ብዙ ሰው ያውቀው እውነት ለመናገር ግን በተለያዩ ቃለ ምልልሶች እኔው ራሴ እኔ እንግዲህ አስቡት እዚህ ላይ ተሳስተሃል ወንድሜ። እኔ በጣም ሩቅ ነኝ ከእንደዚህ አይነት ኔትወርክ ውስጥ እንግዲህ እኔ ምንም ኢንፎርሜሽን የምነግር ያለውን የሰማሁትን እና ያየሁትን ፋክት 100% ነግር ያለው። እኔ በዩቲዩብማ ከሄድኩኝ ጥፋት አለኝ። ይሄ የተቀዳው ሪከርድን ደግሞ ራሴ ፐርሰናል ሂጄ ሪከርድ ተቀዳ የተባለውን አቃቤ ሕግ ጋር እንደደረሰ ሁሉ ቼክ አድርጌ ያለው ልንገርህ። ቼክ አድርገሃል? አሁን አንተ መጣ ቼክ አድርገሃል? እርግጠኛ ነህ? እርግጠኛ። እሺ 100% ይኸውልህ። እሺ በጣም ጥሩ ነው። በጣም ጥሩ ነው። ሪከርድ ቆቆን አስጨርሰኝ። እሺ አቃቤ ሕግ በሚጥርት ሪከርድ ተደርጎ የመጣ ዶክመንት እንዳለ ነግሮኛል። እኔ እንግዲህ ግን አቃቤ ሕጉ አቃቤ ገለው ብሎ ግን አልነገረኝም። ምን መሰለህ ነገሩን ግን ደምነቶቻቸው ምን መሰለህ አየህ፣ አሁን እኔ ስሜ ባይጠፋ በዚህም ደረጃ እናገርም። አሁን አንተ ያረከው ነገር አውቀህም ይሁን ሳታውቅ ያረከው ነገር የኔን ስም አጥፍቷል። አውቀህም ሊሆን ይችላል አውቀህም ላይሆን ይችላል፣ እሱ እንግዲህ አንተ ነው የምታውቀው። ዞሮ ዞሮ አንተ መሆንህን እኔ አላውቅም። ያው ግን እኔን ታውቀኛለህ። አሁን እዛ ላይ ራሱ ኢንተርቪው ላይ ብዙም እንደማታውቀኝ አድርገን ያቀረብከው እንጂ እኔን ታውቀኛለህ። እኔ ብዙ ሰው ያውቀኛል። የምታወቀውም ደግሞ ከመለስ ዜናዊ በመቃወም ነው አብዛኛው ሰው የሚያውቀኝ። እርግጥ እኔ ረጅም ትግል ያደረኩ ሰው ነኝ ገና ከተማሪነት ጀምሮ፣ ግን በዋናነት የምታወቀው መለስ ዜናዊን እዚህ ዋሽንግተን ዲሲ በመጣ ጊዜ ከፍተኛ ተቃውሞ ስላደረኩበት ብዙ ሰው በዛ ምክንያት ያውቀኛል። አንተም አይ ሆፕ ያንን ታውቃለህ። አታውቅም? አውቃለሁ። ያ ስለዚህ እዛም ላይ ስታቀርበው ልክ የማታውቀኝ አይነት ሆነህ ነው ያቀረብከው። እና ግን የማውቀው በዝና አውቅ እንደሆነ ነው እንጂ እኮ በአካል አላውቀ በአካል ማን እንተዋወቅም፣ ልንተዋወቅም አንችልም። መስመራችን እጅግ የተለያየ ነው፣ ልንተዋወቅ አንችልም። ይህን ግን ኢንፎርሜሽን እኔ የሰማሁት ፕሮፌሰር አስራት ሳይሞቱ በፊት እስር ቤት እያሉ ነው የሰማሁት፣ ወደ እስር ቤት ሲገቡ ነው የሰማሁት። እኔ ግን በሱ ጉዳይ ላይም ልንገርህና አሁን የተባለው ሚስጥራዊ ቅጂ ብዙ ሰው ጥያቄ የሚያነሳበት ነገር ነው፣ እኔንም ጨምር። ለምን ብትል አንደኛ ፕሮፌሰር አስራት ወልደየስ በህቡ ይንቀሳቀሱ የነበሩ ሰው አልነበሩም። በአደባባይ ነበር የሚንቀሳቀሱት። ወያኔ ከገባ ጊዜ ጀምሮ ሲሞግቱ የነበሩ ሰው ናቸው። ደብረ ብርሃን ላይ አንድ ንግግር አድርገው በዛ ንግግር ምክንያት ነው በዋናነት የታሰሩት። ይሄ ንግግራቸው ደግሞ አደባባይ ነው የተናገሩት። በድብቅ አይደለም፣ ጠረጴዛ ስር አይደለም፣ ወይንም ዋሻ ውስጥ አይደለም። በአደባባይ በግልጽ በይፋ የተናገሩት ንግግር ነው ለስር የዳረጋቸው። ከዛ በኋላ ደግሞ እሳቸው ወደ ደብረ ብርሃን በነበሩበት አካባቢ የተሰበረ እስር ቤት ነበር። እንደዚህ እስር ቤት አሰብረዋል ቅባጥር ሰ የሚል ሌሎች ደግሞ ያው ተጨማሪ ነገሮች ጨማመሩባቸው። ግን ትልቁ ቁም ነገር አንተ ምንም የምናውቀው ምንድን ነው፣ በመጀመሪያ ደረጃ ወያኔ ሰውን ለማሰር እንደዚህ በሚስጥር ቅጂ ምናምን ውስጥ አይገባም። እኔም ታስሬ ያለው በሐሰት ተወንጅ እያለሁ ማንም በሐሰት ነው የሚወነጅሉ። መረጃም አያቀርቡም ፍርድ ቤት ሄደው ተራ ንግግርን። አበበ ላቋርጥ እንግዲህ ሁ እዚህ የምታውቃቸው ሰዎች ካሉ በዛን ወቅት የነበሩ ዳኞችና አቃቤ ሕጎችን ደውለህ በስውር ተቀርቶ የመጣ ሪከርድ ፕሮፌሰር አስራትን እንደ ማስረጃ ሆኖ ቀርቧል ወይ ብለህ ጠይቅልኝ። ይሄ ውሸት ከሆነ ነው ውሸታም ወይ ምልህ። እንግዲህ እኔ ፐብሊክ ኖሌጅ የሆነውን ነገር ነው የምነግርህ። ይሄ በስፋት የሚታወቀውን እውነታ ነው የምነግርህ። እኔ ይሄን የማውቀው ከጋዜጦች ነው። ጋዜጦቹን እከታተል ነበር። በስውር ተተባቸው ላይ ተቀርቶ የመጣ ሪከርድ ለመታሰሪያቸው አንድ ምክንያት እንደሆነ ፍርድ ቤት መቅረቡን አሁንም በእርግጠኝነት እነግርሃለሁ። ስለ መለስ ብለህ ስላነሳው አንተ ላይ መለስ ካደረሰው ጉዛት እኔና ቤተሰብ ላይ ያደረሰ እኛ እኮ የብላት ሀይለማርያም ልጆች በሙሉ ከኢትዮጵያ መስሪያ ቤቶች በኢትዮጵያ መንግስት ውስጥ እንዳንሰራ ተባረናል። በመለስ ምክንያት እኔ ከኢትዮጵያ ለቅቄ እንዲወጣ ተደርጌያለሁ። በመለስ ምክንያት ታናሽ ወንድሜና ከነሚስቱ ኢትዮጵያ ውስጥ እንዳይኖሩ ተደርገው ስራ እንዳያገኙ ታስረው ከእስር ቤት እንደወጡ አምልጦ አሜሪካ ገብተዋል። አንተ መለስ እንደዛ በማድረግ እኛ አንተን እንደግፍ ይሆናል እንጂ አንቃወመም። ይሁን በቤተሰብ ደረጃ ነው የምነግርህ ያለው። እኔ ወንድሜ 35 ዓመት የሰራውን ስራ ያለ ጡረታ እንዲባረር ያደረገው መለስ ነው። አሁን በዚህ አዲሱ ለውጥ ሲመጣ ነው ጡረታ እና በአጠቃላይ ስለ መለስ ምክንያቱም ሰሞኑን የምሰማውን አንዳንድ ነገሮች አሉ። መለስን ስለተቃውሞ ሊበቀል ነው ምናምን የሚል ነው። እኛ መለስ የቤተሰባችን ታሪካዊ ጠላት ነው። በዘር ደረጃ አጥፍቶናል። የብላት ሀይለማርያም ልጆች በሙሉ በኢህአደግ ስራ ውስጥ በኢህአደግ መንግስት ውስጥ አንዳችንም ስራ አልነበረንም። እኔ እኮ ለኢንቨስትመንት የወሰድኩትን ለመኖሪያ ቤት የወሰድኩትን ቤት አዲስ አበባና
መቀሌ ተቀምጫለሁ እና ነገሮችን ግልጽ ላደርግልህ ምንድነው ያን ከመለስ የመለስን ሊበቀል ነው ምናምን የሚለው ነገር ካለ I can prove you 100% መጥቶ ኢትዮጵያ ማጣራት ይችላል። እኮ ኦኬ ወደ ቁም ነገሩ እንመለስና 17 አመት ታግዬ እኮ ኢትዮጵያ ውስጥ እንዳልኖር 93 ከኛ ጋር አልሆንክም ብሎ በፖሊስ በደህንነት ሲያሳድደኝ አሜሪካ ላይ ገባሁት። ታናሽ ወንድሜ ከነሚስቱ ሊሆን ይችላል። ወደ ቁም ነገሩ እንመለስና አሁን ይሄንን ወንድሞቼ ተባረዋል። ኦኬ ይሄ በእንደዛ እንዳትወስደው አንድ ፈልጋለሁ። ኦኬ ይሄ የደረሰውን በሰክሬት በሰክሬት ተቀዳ ያልኩህን ነገር ደግሞ ሰው ካለ እዚህ አቃቤ ሕግ በዛን ጊዜ የነበሩት ፍርድ ቤት አለ ታገኘዋለህ። እኔ በአጭሩ የምነግርህ ነገር ምንድን ነው አሁን በደህንነት አለ በቲፒኤልኤፍ አለ ቲፒኤልኤፍ በጣም ኢንትሪገር የሆነ ኢንቴሊጀንስ ሲስተም ያለው ነው። በጣም መሰሪ የሆነ ነው። በግልጽ ነው የምነግርህ ያለው። እኔ ከእነሱ ጋር አድግ ያለው ከእነሱ ጋር ኖር ያለው በአጥንት ውስጥ ገብተው መርዝ አስቀምጠው የሚወጡ ሰዎች ናቸው። ይህንን ነገር አሁን እንዴት አድርገን እናስተካክለው? ይሄን ስምህን የምትለው ራስ አንድ ራስ ፓብሊካይዝ አደረግከው። ልክ ሪስፖንሲቢሊቲን ወሰድክ አንተ እንዳደረግ ስህተት ነው የሰራው። ይህንን እንገር ወል እኔ ብሌሙን አበበ ገላው አንተ እኔ ነኝ ብለህ መውጣት ስህተት ነው። ልንገር ወንድሜ፣ እሺ በግልጽ ነው የምነግርህ ያለው። ሊሆን ይችል ይሆናል። እኔ በአካልም ባገኝ የምነግርህ እንደው አብረህ እንደዛ ሲለኝ እኔ አገናኘኝ። እኔ እንኳን ይሄ ሰውዬ አንድ ለእኔ ወንድሜ ወይንም አብሮ ሊታገል የሚችል ኢትዮጵያ ወንድሜ ነው። አገናኘኝ። እኔ ማንንም ኢትዮጵያ መጉዳት አልፈልግም። ምን መሰለህ፣ እኔ ብዙ ህይወት አሳለፍኩ። አሁን ለዚህ ስም ማጥፋት ሰለባ የሆነውን ሰው ተጠያቂ ልታደርገው አትችልም። እኔ ሰለባ ነኝ እንጂ አንተ እንደምትለው ተጠያቂ ልሆን አልችልም። አንተ እኮ ሪስፖንሲቢሊቲ ወሰድኩ እኮ ስሜ ጠፋ ብላልክ እንጂ አንተ አበበ ገላው መሆንን እንዴት አወቀው? ወል አይደንቲፋይ አደረገኝ አልኩ እኮ ቅድም እኮ ነገርኩ። ስፔሲፊክ የሆነ አይደንቲፊኬሽን ተሳስተሃላ። እኔና አንተ አብሮ አደግ አይደለን? አንድ ትምህርት ቤት አልተማር፣ አንድ ቀበሌ አልኖር። እንዴት አድርገህ ራስን ፒክ አድርገህ እንደዚህ ታወጣለህ? በቃ አሁን ወደ ቁም ነገሩ ነው እንተማመን። እሺ ይኸውልህ፣ በእኔ አይን ስህተት ነው የሰራኸው ነው የምለው እኔ። ምክንያቱም እኔ አንተን አላውቅ፣ አንድ ትምህርት ቤት አልተማር፣ የአንድ ቀበሌ ልጆች አይደለን፣ አንድ ፖለቲካ ፓርቲ ውስጥ አልነበር። እንዴት አድርገህ ራስን ፒክ አድርገህ ትወጣለህ እንደዛ? በጣም ጥሩ። እንደ ትንሽ እኮ አንድ ቀን ሁለት ቀን መታገስም እኮ ጥሩ እኮ ነው። ምንም ነገር ስትሰራ እኔ እኮ ኢንዘ ፊውቸርም ቢሆን ይኸውልህ ዘላ አንድ ነገር ውስጥ መግባት የለብህም እኮ ሁልጊዜ እኮ እኔ ላጠቃህን ብፈልግ እኮ አንተ እኔ ያደፈጥኩት ደፈጣ ውስጥ ገብተህልኝ አልኩ። እኔ ያስቀመጥኩ ሴት አፕ ላይ ገብተሃል ማለት እኮ። መልካም አቶ ሊላይ፣ ማድረግ የለብህም እኮ። መልካም አቶ ሊላይ፣ አሁን ወደ ዋናው ቁም ነገር እንመለስ እና ማን ጥፋተኛ ነው አይደለም የሚለውን ወደፊት የሚታይ ጉዳይ ይሆናል። አሁን ይሄንን የስም ማጥፋት እንዴት አድርገህ ነው ለማስተካከል ያቀድከው? ወጥተህ ፋና ላይ እናንተ ቀርበን መናገር አለብን ወይንስ መግለጫ ታወጣለህ? በምን መልኩ ነው ማብራሪያ እንድንነጋገር ትፈልጋለህ? ንገረኝ እስኪ፣ እንደው ንገረኝ፣ እንደው ምን እንድንነጋገር ትፈልጋለህ? እኔ አካን ዱ ኤኒቲንግ ፎር ዩ ቴል ሚ። ምንም ማድረግ አትችልም? ምን አልከኝ? ምንም ማሳቢያም ልታወጣ አትችልም ማለት ነው በዚህ ጉዳይ ላይ? ንገረኝ፣ አንተ ምን ማድረግ እንደምትፈልግ ንገረኝ እኮ ነው የምልህ ያለው። ወይል በዛው ሚዲያ ወጥተህ አፖሎጂ፣ በዛው ሚዲያ ላይ ወጥተህ ይቅርታ መጠየቅ አለብህ፣ ማስተካከል አለብህ። አዎ አንተ ምን ብዬ ነው ይቅርታ የምጠይቀው? ተሳስተሃል። እኔ የፕሮፌሰር አስራትን አልሰለልኩም፣ አላስገደልኩም። አንተ እኮ እንደውም ለሞታቸው ተጠያቂ። እኔ አልተሳሳትኩኝም። ይኸውልህ አበበ፣ አሁንም አትሳሳት፣ እኔ አልተሳሳትኩኝም። የሰማሁትን ነገር ተናግሬያለሁ። እኔ አንተን አበበ ገላው ብዬ ግን ጣቴን ወደ አንተ ጋር አልቀሰርም። እኔ ግን እውነቱን ልንገርህና አቶ ሊላይ፣ እድል እየሰጠሁህ ነበር። አንተ እድሉን እንድትጠቀምበት አልፈለግክም። እከስሃለሁ። የምከስህም ደግሞ እዚሁ ቨርጂኒያ ነው የምትኖረው አውቃለሁኝ። ከነ ቤተሰብህ የት እንደምትኖር አውቃለሁ። ጥሩ ነው። እንደውም እኔም ቨርጂኒያ ነው የምኖረው። እኔም ቨርጂኒያ ነው የምኖረው፣ አንተም ቨርጂኒያ ነው የምትኖረው። እከሳሃለሁ እዚሁ በአሜሪካ ሕግ መሰረት። ፋናዎችን ደግሞ አገር ቤት እከሳቸዋለሁ። እንደዚህ አይነት ዳሜጅ ደርሶ ማንም ሰው በቸልታ ቁጭ አይልም። እኔ እነዛ ነኝ የምልህ። ኢፍትሃዊ የሆነ ስራ ተሰርቷል። ፍትህ እፈልጋለሁ። አንተ እንደማየው ከሆነ እንደውም እኔም ብለም እያረክ ነው፣ በጣም አስገራሚ በሆነ መልኩ ማለት ነው። ስለዚህ እኔ እናንተ ፍርድ ቤት ቆመን አንተም መረጃህን ታወጣለህ፣ እኔም መረጃዬን አወጣለሁ። የዛን ጊዜ እውነቱ ይታወቃል። በጣም ጥሩ፣ ምንም ችግር የለም። እና ይሄንን ጠብቅ፣ እከሳሃለሁ። እሺ፣ እቀበላለሁ። የፈለግከውን ማድረግ ትችላለህ። እኔም ማስረጃን ይዤ ፍርድ ቤት ቀርባለሁ። ደስተኛ ነኝ። አንተ ማስረጃህን የፈጠራ ማስረጃህን ይዘህ ቅረብ፣ እኔም ደግሞ እውነቱን ይዤ እቀርባለሁ እንጂ አንተ በመጀመሪያ ደረጃ
የሰራው ስራ ማጸያፊ ነው፣ በጣም አጸያፊ ነው። ሆን ብለህ እንዳረከው ደግሞ ግልጽ ነው። አሁን ዝም ብለህ እኔም ብለም ለማረክ ትፈልጋለህ እንጂ አንተ ስራይ ብለህ አይደንቲፋይ አርጋ አታክል ታረገኝ እቺን የሚዲያ እና የቴሌቪዥን አጋጣሚ ያገኘው ብለህ የሆነ ምን እንዳሰብክ አላቀም። በጣም በጣም አጸያፊ የሆነ ስራ ነው የሰራው። አሳፋሪ ነው ደግሞ ከድሜ ጋርም አይሄድም። ተሳሳታለህ አቶ አበበ፣ አሁንም ተሳሳታለህ ነው ወይ? እንግዲህ ስተቱን የሰራው አንተ ነህ አይደለም? እኔ ስምህን አላነሳው። አዎ ተሳሳታለህ፣ አላቀህም። ስምህን አንስቻለሁ እኔ፣ አንተን ስም አንስቻለሁ፣ አቀሃለሁ። በከንቱ አንስቻለሁ እኔ፣ አላነሳውህም። ዩ ኖ እኔ ማንንም ሰው ላይ አሁንም የተሳሳትክ ነው። ይሄው ምን መሰለ፣ አሁን ይሄ ሶሉሽን አሁን የምትናገረው ያለ እንደ ዝም ብለ ነገሮች ለማቋታት ከፈለክ አልፈለክ በስተቀር እና አሁንም ነገሮችን አግራቤት ለማድረግ ካልፈለክ በስተቀር የምትናገረው በሙሉ ሶሉሽን አይሆንም። ለእኔ ሶሉሽን ነው፣ ለእኔ ሶሉሽን ነው። ምክንያቱም እኔ በህግና በፍትህ የማምንሰ አንተ ሶሉሽን ነው ካልክ እንግዲህ ምንም ማድረግ አልችልም። በፈለግከው መንገድ መሄድ ትችላለህ፣ እሱ የራስህ ምርጫ ነው። የፈለግከው ማድረግ ትችላለህ። እኔም ደግሞ እጠብቃለሁ። አንተን አይደለም፣ አንተን አይደለም። እንዴት ትላለህ? አበበ ገላው ብለህ አይደንቲፋይ ካረከ በኋላ የኮድ ስም ነው ምናምን። በጣም አንተ ላይ ጣቴን አላመለከትኩም። እኔ አበበ ገላው አላውቅህም። ራስህን ግን አንተ ያው አሁን እንዳደረግከው አድርጌ ያቀርባለሁ ካልክ የራስ ምርጫ ነው። እኔ ግን ያለውን ሂደት ነው የምነግርህ ያለውን። አሁንም የሰማሁትን ግን አሁንም እኮ ተመልሰህ የራስህን ውሸት እየተቃረንከው እኮ ነው። ብዙ የተምታታ ነገር ነው የምታወራው። አሁን ውሸትህ እዚሁ ላይ ያስታውቃል። ይህ ነው ግድ የለህም፣ እሱ ግድ የለም። ፍርድ ቤት ስንቀርብ እንገናኛለን። ምንም ችግር የለም። አዎ በጣም አጸያፊና የቀጣፊ ስራ ነው የሰራኸው። እውነቱን ልንገርህና እሺ፣ ቅጥፈት ደግሞ ለማንም አያዋጣም። ዩ ኖ ያዋርዳሃል እንጂ አያስከብርህም። ጥሩ እሺ። እና እኔ ግን ታርማለህ ብዬ ነበረ እድሉን ልሰጠ የፈለግኩት። አንተ ግን ከነጭራሹ እንደውም እኔም ብሌም ታደርጋለህ። እስቲ አስበው፣ እስቲ ሌላ ሰው እንደዚህ ቢያደርግህ አንተን ትወዳለህ? እሺ ጥሩ፣ ግድ የለም። የምትለውን በሙሉ ሰማለሁ አቶ አበበ፣ ግድ የለም። ቀጥል። ሶሉሽን ካለህ አሁንም ይሄ ሶሉሽን ነው በእኔ በኩል ያለው በልና፣ ለዚህ አንተው ለፈጠርከው ችግር ሶሉሽን ካለህ ንገረኝ እና እኔም ኮንሲደር ላለ። ልክ እኮ አንተ የስምንት ዓመት ልጅ እንደምታወራው አድርገን የወሰድከኝ፣ በጣም ነው የማዝነው። ግን አንተ ራስህ ላይ ችግር የምትፈጥር ሰው መሆንን ነው እያየሁ ያለሁት። ለማንኛውም ወንድም፣ እኔ አሁንም አክብሬ ነው ማናገርህ። እኔም እኮ አክብሬ ነበር አናገርኩ። ግን መልሰ ደግሞ አንተ ኃላፊነቱን ወሰድክ፣ እኔ አንተ ላይ ጣቴን ሳልጠቁም ነው የምትለኝ። ይሄ ደግሞ የሚያሳምን ነገር አይደለም፣ ትክክለኛም አይደለም። አሁንም ቢሆን እኮ ራስን ዘላ የወጣሁ እንጂ አንተ አበበ ገላ አሁን ከአርባ ምንጭ የመጣ ከአድዋ የመጣ አበበ ገላ እኔ አላውቃችሁም። ማን ውሸትህን ነው? ውሸታም ነህ። እኔ በዚህ እርግጠኛ ነኝ፣ ውሸታም ነህ። ይህ ነው በፕሬዚዳንት ባራክ ኦባማ በተከፈተው በዚህ ሲምፖዚየም ላይ ሶስቱም የአፍሪካ መሪዎች እንዲሁም ሌሎች ንግግራቸውን በተገቢው ማድረስ የቻሉ ሲሆን አቶ መለስ በምግብ ዋስትና ዙሪያ ንግግር በማድረግ ላይ ሳሉ ከአዳራሹ ከፍተኛ ተቃውሞ ተሰማ። መለስ አምባገነን ነው፣ በሰው ልጆች ላይ የሚፈጸም የግድያ ወንጀል ይቁም፣ እስክንድር ነጋን ጨምሮ የፖለቲካ እስረኞች ይፈቱ የሚለው የጋዜጠኛ አበበ ገላው ድምፅ አቶ መለስን ሲያስደነግጥ፣ ሌሎች በአግራሞት ይመለከቱ ነበረ። ጋዜጠኛ አበበ ገላው የተቃውሞ ድምፁን ካሰማ በኋላ በአራት የአሜሪካ ፖሊስ ኃይል ተይዞ መውጣቱ ታውቋል። ውድ ወገኖቼ እንግዲህ ከአቶ ሊላይ ጋር ያደረግኩት የስልክ ቆይታ ይህን ይመስል ነበር። በጥሞና ስለተከታተላችሁኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ በማለት እሰናበታችኋለሁ። የእናንተው አበበ ገላው ነኝ።